ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ጋዜጠኞች ተሰበሰቡና እግዚአብሔርን ኢንተርቪው ለምን አናደርገውም አሉ። ልጅን ካዩት 15 ዓመት ሆኖኛል። ከዚህ በላይ ልጅ መመት አልፈልግም። ምን አለ ደጋጉን ዳግመኛ ቢፈን ሰፊው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች።